ዋናው ነገር አይምሮ ነው። አይምሮ ምን ማድረግ እንደሚችል ባለፉት አመታት አይተናል። በክብር ጠቅላይ ሚኒስትር ሐሳብ አመንጭነት ስንዴ ወዴት መሄድ እንደሚችል አይተናል። ሐሳቦች ተዘርተው ተጨባጭ ውጤት እያመጡ ነው ያሉት። እዚህም ደግሞ ቀጣዩ የኢትዮጵያ አይምሮች የሚፈተኑበት ሐሳቦቻቸውን ወደ ተግባር ወደ ኢኮኖሚ የሚቀይሩበት ያሉንን ኢኮኖሚያዊ ማህበራዊ ችግሮች የሚፈቱበት የተደበቁ ኢትዮጵያ ውስጥ ያሉ አይምሮች ሁሉ ከሁሉም ጫፍ መጥተው በልጽገው ወደ ሀብት የሚቀየሩበት ማዕከል ዛሬ ሆኗል።